ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንዴት ናችሁ? በዛሬው ዕለት በኢትዮጵያ የኮሮና ቫይረስ ምርመራ ከጤና ሚኒስቴር ያገኘነውን ወቅታዊና ቁጥራዊ መረጃ እናካፍላችኋለን። እንድትከታተሉን በአክብሮት እንጋብዛለን። በኢትዮጵያ ዛሬ ነሐሴ 6 14540 ሰዎች ላይ በተደረገ የኮሮና ቫይረስ ምርመራ ተጨማሪ 943 ሰዎች ላይ ቫይረሱ እንደተገኘባቸው የጤና ሚኒስቴር ገልጿል። በተጨማሪ በዛሬው ዕለት 338 ሰዎች ከቫይረሱ ሲያገግሙ የ23 ሰዎች ህይወት ማለፉን የጤና ሚኒስቴር መረጃ ገልጿል። ሌላው አሳሳቢና አስደንጋጭ ሆነው በሀገራችን በአንድ ቀን 943 ሰው በኮቪድ-19 ቫይረስ ሲያዝ የዛሬው ከፍተኛ ቁጥር ሆኖ መመዝገቡን የጤና ሚኒስቴር ገልጿል። ውድ ኢትዮጵያውያን ወገኖቻችን የኮሮና ቫይረስ በሀገራችን ላይ እጅግ በጣም የተባባሰ በመምጣቱ ከወትሮ በተለየ ጥንቃቄዎችን እንድናደርግ በዚሁ አጋጣሚ መግለጽ እንፈልጋለን። ችላ አንበል፣ እንጠንቀቅ፣ ርቀታችንን እንጠብቅ፣ ማስክ ሳናደርግ ከቤታችን አንውጣ። ውድ የቻናላችን ቤተሰቦች ስላዳመጣችሁን እጅግ በጣም እናመሰግናለን። ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክ።